ዘይ ባላል የመጣው ከቀበሌ 12 ነው። ብዙ ሰዎች አው ቀበሌ 12 ላይ ከዚህ በፊት እኔም ያው በዚህ በሱ ባሳለፈው ዓለም ውስጥ ያሳለፍኩ ሰው ነበርኩ። ጌታ አረቶይ ነው በጫት ያው በሱስ በተለያየ ሱሶች እግዚአብሔር አንድ ቀን እኔንም ጠርቶኝ ያው አግኝቶኛል። በዚህ አጋጣሚ ብዙ ሰዎች ልታቆኝ ትችላላችሁ። እግዚአብሔርን ሰው እግዚአብሔር ቀድሞ ግዚህ ምድር ላይ ስላስቀመጠው እግዚአብሔር እንዲባርከው ሁላችሁም ተነስተታችሁ እግዚአብሔር ይባርክህ በሉት። እና የዚህ ልጅ እናት ጌስት ሃውስ ገብታ ነበር። ለሰው ልትገባ ስትል ወደ ጌስት ፎቶ የልጆቿን የሁሉንም ፎቶ ይዛ ነበር። አጋጣሚ የሱ ፎቶ ጠፋባት። ከዛ ምን ይሻለኛል የሁሉንም ልጆች ፎቶ ይዤ የሱን ፎቶ ግን አላገኘሁም ስትለይ ባክሽ እግዚአብሔር መንገድ አለው ያለ አድራሻው ያቀዋል ዝም ብለሽ ሂጂ አልኳት። እና ይዣት መጥቼ እዚህ ጌስት ሃውስ አስመዘገብኳትና ምናልባት ተወጣብኛለች ብዬ ጠበቅኳት። ያው ተመዘገበች ስጨርስ ቸርች አስገባዋትና እኔ ወደ ቤት ተመለስኩኝ። እግዚአብሔር ልክ እንደገባች በመጀመሪያ ደረጃ የልጆቿን ፎቶ የሌሎቹን ሳይጠራ የሱን ስም ጉልላት ብሎ እግዚአብሔር በስሙ ጠራው። ከዛ ጉልላት የሚባል ልጅሽ ባህረቄ በተለያየ መጠጥ የሚሰቃይ ልጅሽ እኔ እግዚአብሔር ጣልቃ ገባለሁ ብሎ አላት። የእግዚአብሔር ሰው ማለት ነው። ከዛስ ብሏት መጣች። እሷ ከተጸለየላት በኋላ ጸው የተጸለየበት ጸው ተሰጥቷት ነበር። ለሰባት ቀን ይሄንን ጸው ጠጪ ብሎኛል የእግዚአብሔር ሰው አለችኝ። ስለ ጉልላትስ ምን አለች ስላት ጣልቃ ገባለሁ ብሎኛል አለችኝ። ከዛ ያንን ጻው ለኔም ስጪኝ በቃ ይሄን ዲ ሃይላንዱ ላይ ጨምሪና ለኔም ስጪኝ ለሱም ላጠጣው እሱኮ ታሞ ታኝቷል አልኳት። አረባኪ ስትለይ በእና አላወክሽም እንጂ የእግዚአብሔር ሰው ስሙን ሲጠራ እዚህ ጋር ያለውን ጣጣ ሊጨርስ ነው ያስተኛው አልኳት። ከዛ ያንን ጻው ሰጠውት ማስታወክ ጀመረ። ለሰባት ቀን ለኔም ያን ሃይላንድ እየደበቅን ካጠጣ ስለው እንቢ አይለኝም እሱም እግዚአብሔር ይስጣው ይጠጣ ነበር። ያንን ሃይላንድ እየጠጣ 7 ቀን 6 ቀን አጠጣውትና 7ኛው ቀን አጋጣሚ ነው ረሳውት። ጌታ ሆይ አንተ ታውቃለህ በ6ኛ ቀን ቢሆን ትደርስለታለህ አልኩኝ። እና ከዛ ይሄን ካለቀ በኋላ እሁድ ቅዳሜ ቀን እንደዚህ አልኩት ቸርች እንሄዳለን ስለው እሺ አለኝ። ከዛ ጠፋብኝ። ለሊት ተነስተው ነው በሌሊት ተነስቶ ወይ አረቄ ቤት ወይ መጠጥ ቤት ነው የሚገኘውና ይጣፋብናል ሁልቀን። ከዛ አረዋክ አልኩኝና በጧት ተነስቼ ሲሄድ የለም ቤቱ ፈልጌ አገኘው ቸርች እንሂድ አልኩት። እሺ አለኝ። ይዤው መጣሁኝ። በጣም አሞኝ ነበርና ኩላሊቴን ለሽንት ስወጣ ቦት መጥቼ ስመለስ ወንበር ላይ አጣሁት። ወጥቶ ሄደ እንደ ምናምን ብዬ ስጨናነቅ ለካሱ ጌታ ሊቀበል እዚህ መድረክ ላይ ወጥቷል። እንዲህ ሳወራው ቀላል ሊመስላችሁ ይችላል ግን ቀላል አይደለም። የሱ ህይወት እንዲህ ዛሬ አምሮበት እንዲህ ለብሶ ስላያችሁት አይደለም። የለበሰው ልብስ ዛሬ ለብሶ ካያችሁት ነገ ከላው ላይ አታገኙትም። ሽጦ ምናምን ነገር ለመጠጥ የሚያጠፋ ሰው ነው። ግን እግዚአብሔር ቀን ሲቆጥር ቀኑ ስለነበረ ይሄንን ነብይ በሱ ላይ አስነስቶ እግዚአብሔር ለዚህ መድረክ ላበቃው ጌታ እግዚ ለእግዚአብሔር ክብር ስጡ። በጣም የሚገርም ታሪክ ነው እውነት የምነግራችሁ ማለት ነው። በጣም ከባድ ነው። ወዙ እንደዚህ አይደለም። በዚህ በ15 ቀን ውስጥ ነው እንደዚህ ወዙ አምሮ እዚህ ሊቆም የቻለው ይሄ ሰው ማለት ነው። እና እባካችሁ በዚህ አጋጣሚ እኔ መልእክት አለኝ በኢየሱስ ስም እያንዳንዳችሁ ከአረቄ ቤት ከመጠጥ ቤት ጉሌን ያያችሁ በኢየሱስ ስም እንድታመልጡ በዚህ ስክሪን አስተላልፋለሁ። ዋው ዋው ዋው! አጨብጭቡ ለጌታ ለኢየሱስ ክርስቶስ። ቀን እዚ ጌታን ከተቀበለ በኋላ ወደ ቤት ስንሄድ በስማም ሰላም አለው ኮዚ አለኝ። ለካ ሰላም ያለበት ቦታ ነው ያመጣሽኝ አሁን ሰላም አለው አለኝ። ልክ እንደሄድን ለ3 ቀን የሚገርማችሁ
በእውነቴን በእግዚአብሔር ፊት የእግዚአብሔር ክብር ያለበት ቦታ ላይ ቆሜ አላወራም የሚያስታውከው ነገር በጣም ለአይናችሁ የሚያስጠላ ነገር ነበር ሲያስታውከኝ ነበር ከዚህ እንደሄደ ነው ማስታወክ ጀመረ እንደፋለታለን ውድ ከዚህ ቸርች ከሄድን ጀምሮ ማስታወክ ጀመረ ማስከኞ ማስታወክ ጀመረ ሮብ ልክ ደወሉልኝ እኔ ላይ ስራ ይግዛ እና ኑ ይጸለይላችኋል 10 ሰዓት ቀድማችሁ ተገኙ ተባለ 10 ሰዓት እዚህ መጣን ተጸለየለት እግዚአብሔር ሰው በጣም ደስ የሚል ትምርት ነበር ሲያስተምረን የነበረው ትምርቱን ተካፈልን ደስ ብሎ ሄድን ይሄው እስከዛሬ ድረስ አይጠጣም በዙሪያው አይዞርም እግዚአብሔርን አመስግኑልኝ ዋው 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 ክብር ለጌታ ይሰጣል እግዚአብሔር አምላክ ስሙ ይባረክ የኛ ጌታ ተአምረኛ ጌታ ነው እንግዲህ ይሄ ጉሌ ምናልባት አንዳንዶች በአካባቢውም ሊያቁት ይችላሉ ከፍተኛ የመጠጥሱስ ያለበት በማለዳ ገና ያረቀ ቤት የሚያስከፍት ነው አለችሷ ሚገርም ነው ሰክሮ ሚውል ሰክሮ የሚያድርሰው አንድ ቀን ሳይቋረጥ የእግዚአብሔር ልጅ ኢየሱስ ክርስቶስ ይባረክ ስሙን ጠርቶ እግዚአብሔር እንደተናገረ ካደረገ በኋላ እስከዛሬ ድረስ ይሄው ጠጥቶ አያውቅም ህይወቱ ተቀየረ ሰላሙ ተመለሰ እግዚአብሔር ለአንድ ሰው ከዚህ የበለጠ ተአምራት ያደርጋል ለጌታ ከፍ ያለ እልልታና ጭብጨባ ለጌታ ለኢየሱስ ክርስቶስ ክብር በነገራችን ላይ ስሙኝ there is a spirit of drunk የመጠጥ መንፈስ አለ እኔ መንፈሱን አይቼዋለሁ አቋዋል የሚገባውን በመጠጥ ነው አንዳንዶች ለሪክሬሽን ለመዝናናት ብለው ነው የሚጀምሩት ግን የሚገርመው ነገር አንዴ በተጎነጩት ቁጥር የሚገባ አጋንንት አለ ሰው በዚህ ከተሳሰረ until he's not delivered kal neza kal wotta bestekerre ye menfesa yota izaw metat ust no miyasadro the moment gin egziaber amlak ketenagere bohala temelketu ihe lich completely beyekenu iyasmellese no poisonu merzu ka ust yottaw wottatoch bedem besmu menalbat nanta lemeznanat wey lehona recreation bilachu litjemru chilallachu don't invite demons to your life ወደ ህይወታችሁ አጋንንት አትጋብዙ የመጠጥ መንፈስ በላያችሁ ላይ እንዳይሰራ እግዚአብሔር አምላክ በዚህ ነገር እንዳትገናኙ ይናገራችኋል የተያዛችሁ ደግሞ ኑ እንደ ጉሌ ነጻ ተወጣላችሁ ለጌታ ለኢየሱስ ክርስቶስ ክብርና እልልታ ስጡ መንፈሱ በጣም አደገኛ ነው በነገራችን ላይ የድራንኪንግ ስፒሪት ስፒሪት ኦፍ ፖቨርቲ ነው የድህነትም መንፈስ ነው የደህነት መንፈስ አብሮ ነው የሚሰራው በመጠጥ መንፈስ የሚገባው መንፈስ የደህነት መንፈስ አብሮ ስለሚገባ ማንም ሰው የፈለገ ያህል ገንዘብ ይኖረው መጨረሻው ባዶነት ነው ምክንያቱም ገንዘቡን ሁሉ እዛ ይበላል ቤት ያበላሻል ነው በጣም አደገኛ ስፒሪት ነው ቀላል ነው የሚመስለው ለአንዳንዶቹ አደገኛ መንፈስ ነው ቤት ነው የሚያፈርሰው እግዚአብሔር ስለፈታው ለጌታ ለኢየሱስ ክርስቶስ ክብር ስጡ ሃሌሉያ ኢየሱስ ክርስቶስ ይባረክ በጣም ደስ ብሎኛል ዛሬ ይሄን ልጅ እንደዚህ ሆኖ በማየቴ ያ መንፈስ ተዋርዷል ዛሬም ብዙ መናፍስቶች ይዋረዳሉ አሜን እግዚአብሔር አምላክ ስሙ ይባረክ ለጌታ ከፍ ያለ ልልታና ጭብጨባ አምጡ እስቲ ጉሌ ለጠይቀው ምን እንደሚሰማው በፊትና ያሁኑን አነጻጽሮ ይንገረኝ እስቲ በመጀመሪያ እግዚአብሔር ጌታ ኢየሱስ ክርስቶስ ለዚህ ላበቃኝ እሱን አመሰግናለሁ እናም በመቀጠል እህቴን ከዚህ ከሞት አፋፍ አውጥታ ለዚህ ላበቃችን እሷን በጌታ በኢየሱስ ባርኳት ለዚህ ላበቃችን አመሰግናታለሁ ዋው እናም በመቀጠል እኔም በነበርኩት ህይወት በጣም ከባድ ነው በመጀመሪያ በውትድርና ህይወት ውስጥ ነበርኩ በውትድርና ህይወት ውስጥ ነበርኩ እና ያው እግዚአብሔር መቼም ከብዙ ሰዓት አውጥቶኛል በብዙ በረሃዎች ተፈትኛለሁ እናም እግዚአብሔር በስንት ሰዓት ውስጥ ፈትኖ አውጥቶኝ በጉዳት ምክንያት ተሰናብቼ ወጥቻለሁ እናም በመቀጠል ከዛ ከወጣው በኋላ በብዙ ቢያንስ ለ10 አመታት ያህል በሱሱስ ነበርኩ እናም በመቀጠል
ከዛ በኋላ በቃ ህይወት ይወላ ብልሽሽት ብሎ በቃ ያልሆነ ህይወት ውስጥ ገብቼ ነበር እና አሁን እግዚአብሔር ከላይ መልአክ አወርዶልኝ እቺ ልጅ በየመጠጥ ቤት እየተከታተለች ቸርች ካሊድ ምን ይያለች የገበውበት እየገባች አውጥታ ይሄው ለዚህ ላበቃችኝ አመሰግናለሁ እናም ሳምንት እዚህ በመጣው ቁጥር ያው እሷ እንደተናገረችው እዚህ መድረክ ወጥቼ ነበር ጸሎት ከተደረገልኝ በኋላ አቤት ከገባው በኋላ ያው የተከሰተውን ክስተት ተናግራለች በብዙ ነገር ሰሰቃይ ነበር ከውስጥ የሚወጡ ነገሮች ነበሩ እናም በከዛ በኋላ ለአንድ ቀን ሙሉ እንደዚሁ ሳስተውስ ከውስጥ የሚወጣው በጣም ይዘገነን ነገር ነው እናም ከዛ በኋላ እዚ እሁድ ቀን የመጣሁት ሰኞ ቀን እንደዚሁ ቀኑን ሙሉ ነው ሳስተውክ ያልኩት ከዛ በኋላ በቃ ሁሉ ነገር በቃ ራሴን ራሱ እስከማጥፋት ደርሼ ነበር ለወስደ ነበር ወርምጃ ማለት ነው እናም ጌታ ኢየሱስ ክርስቶስ ያው ለዚህ አብቅቶ ዘይቱንም እሷ አጠጥታይ ነበር ጨውም ሰጣይ ነበር በዛ ተፈውሼ ይሄው ፍለፊታቹ ቆሜ ዛሬን ታይቻለሁ ክብር ለጌታ ይሁን ናም ጌታ ኢየሱስ ክርስቶስ እንደዚህ ታሪክ ሰርቶ ሁላችንም ጓደኞቻችንም እንደዚህ ተቀይረው ማየት እንፈልጋለን እግዚአብሔር ኢየሱስ ክርስቶስ ሁላችንንም ረርቶ ጓደኞቼንም ለዚህ እንዲያበቃቸው በጌታ በኢየሱስ ክርስቶስም እማጸናለሁ አሜን አሜን ጉሌ ቀናበል ቀናበል እዛ ጋር ያያየ እዛ ፊት ለፊት ያለውን ካሜራ ያያየ ካንተ ጋር በቁጥር ስንት ይሆናሉ አሁን እንደዚህ በመጠጥ ለአስር አመት መቼም ብዙ ሰው ተዋውቀሃልና ቢያንስ ቢያንስ በዚህ ሱሱ ውስጥ ራሱ ቢያንስ በኔ በኩል ያሉ ቢያንስ ጓደኞቼ ምላቸው ራሱ ከአስር በላይ ናቸው በስሬ ያሉ ማለት ነው ባንተ ስር ያሉ በኔ ስር ብቻ አብሮኝ ጓደኞች ብለው ሚንቀሳቀሱ ከኔ ጋር ማለት ነው ሌላው ያው የመጠጥ ቤቱ አይገለጽም እሱ በጣም ቢያንስ ከ80ም እስከ 100ም ልንደርስ እንችላለን እዛ መጠጥ ቤት ውስጥ ያለ ነው ማለት ነው እና ቢያንስ እኔም ብቻ ከኔ ጋር ብቻ ሚንቀሳቀሱ ወደ 10 ምናምን እንወላለን እና እነሱንም ጓደኞችን ለዚህ ሱስ እንደው ከሱስ አጽድቷቸው እንደኔ እንደዚሁ እግዚአብሔር ከሁሉ ነገር አንጽቷቸው እዚህ መድረክ ላይ እንዲያቸው በእግዚአብሔር በኢየሱስ ክርስቶስም እማጸናለሁ ሃሌሉያ ይወለ ጉሌ እዛ ጋር እያየ አስሩንም የምታስተውሰውን በስማቸው እየጠራ ጌታ እንደኔ ነጻ ያወጣችኋል ኑና ተፈቱ ብለ መልእክት እንድታስተላልፍ ጠይቃለሁ እግዚአብሔር ይባረክ እነሱ በማህበር ተደራጅተው ነው የሚጠጡት ተደራጅተው አሳቀው ስራስ ጌታ ግን ከመካከል እሱን ጠርቶታል አሁን እያንዳንዱ ማህበር ተከትሎ ይመጣል ጌታ ይባረክ በስሩ ዋው እሺ አንደኛ ደረጃ ያው የመጀመሪያ ጓደኛዬ ገመችስ ይባላል ሁለተኛ ደረጃ ይባላል ሶስተኛ አለማዮ ይባላል አራተኛ ኃይሌ አምስተኛ ደፋር ስድስተኛ ዶክተር ሰባተኛ እናትዬ ስምንተኛ ረጋሳ ዘጠነኛ ሞገስ አስረኛ ብራኑ የሚባል ነው እነዚህ ናቸው በስሬ የሚንቀሳቀሱ የነበሩ በማህበር
እጆቻችሁን ዘርጉ ፍርድ ከመቅደስ ይወጣል ተብሎ እንደተጻፈ በኢየሱስም የጠራቸውን በጠቅላላ በጌታ በኢየሱስ ክርስቶስም ስፒሪት ኦፍ ድራንክ የመጠጥ መንፈስ አስር ያለው ባስቸኳይ እዚህ እንዲመጡ አዝጃለሁ አሜን እግዚአብሔር አምላክ ስሙ ይባረክ ይመጣሉ ይፈታሉ ጉሌ እንደተፈታ እንደዚህ ይሆንላቸዋል በኢየሱስም ጠራኋቸው አሰልፏቸው ይመጣል ለጌታ ለኢየሱስ ክርስቶስ ክብር ስጡ እግዚአብሔር ይባረክ ሃሌሉያ ዘርጉ እጆቻችሁንና ዘመን ተቀይሯል በሉት ዘመን ተቀይሯል አዲስ ሰው ተሆናል በሉት አሜን ታሪክ ተቀይሯል በሉት አሜን ከዚህ በኋላ አሜን አዲስ ህይወት አሜን ተጀምሯል አሜን ተጀምሯል አሜን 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 እግዚአብሔር ይባርካችሁ ወንድምና እህቶች ጌታ ኢየሱስ ክርስቶስ ይባርካችሁ ደስ ይላችሁ ሂዱ አጨብጭቡና ሸኙአቸው እግዚአብሔር ይባርከ ተባረክ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ